በድጋሚ ተገናኝተናል። ሰላም ጤና ይስጥልን የቦስት ዩቲዩብ ቻናል ተከታታዮች፣ በድጋሚ ዛሬም በአዲስ ነገር ብቅ ብለናል። እንግዲህ በዚች በአዲስ ነገር የተከሰተው ለእናንተ መልካም የሆነች ነገር ነች በሚል ነው ይዤላችሁ የመጣሁት። ዛሬ ይዤላችሁ የመጣሁት ነገር ምንድነው? ስልካችሁ በሆነ አጋጣሚ ከእጃችሁ ላይ ሌባ ሊሆን ይችላል፣ ከኪሳችሁ ሾልኮ ሊሆን ይችላል፣ ወይንም ደግሞ በሆነ አጋጣሚ ቢጠፋ ምንድነው ማድረግ ያለብኝ የሚለውን እንዴት ማድረግ እንዳለባችሁ ላሳያችሁና መረጃ ለሰጣችሁ ነው ይዤ የመጣሁት። ይህንን ለማድረግ በጣም ቀላል ነው። ምንም የሚከብድ ነገር የለውም። እናንተ ስልካችሁን እስካሁን ብዙ መረጃም ጠፍቶባችሁ ሊሆን ይችላል። የስልካችሁ ኢንፎርሜሽን ብዛት አናዷችሁም ሊሆን ይችላል። ስለዚህ ካሁን በኋላ ያ ሁሉ ነገሮች ፊክስ ሆነዋል ማለት ነው። እሺ ይሄን ለማድረግ ምንድነው የሚጠበቅብን ካላችሁ መጀመሪያ ኢሜል መክፈት አለባችሁ። ኢሜል አከፋፈቱን የማታውቁ ልጆች ካላችሁ በሌላ ጊዜ ሰርቼ አፕሎድ ላደርግላችሁ እችላለሁ። ለአሁኑ ግን በተከፈተ ኢሜል ነው ማሳያችሁ። እኔ ካሁን በፊት ከፍቼ ያዘጋጁት ኢሜል አለ። ስለዚህ በዚያ ኢሜል ነው ላሳያችሁ የምችለው ማለት ነው። ስለዚህ ቀጥታ ወደ ስልካችን እንሂድ። እስኪ ወደ ስልካችን እንሂድና የራሳችን ስልክ ላይ ያንን ኢሜል ሎጊን እናርግበት። በዚያ ኢሜል ፕሌይ ስቶር ላይ ሊሆን ይችላል። ኢሜልን ኖርማሊ ስልኩ አክሰስ ያድርገው። እስኪ ያንን ስልክ ኢሜሉ አክሰስ እንዲያደርገው እናድርግ ማለት ነው። ያን ለማድረግ ኖርማሊ የምንሄደው ሲቲንግ ውስጥ እንሄዳለን። ሲቲንግ ውስጥ ከሄድን በኋላ ወደታች እያንሸራተትን እንፈልጋለን ማለት ነው። አካውንት የሚላለ አካውንት የሚለውን እንፈልግ። አካውንት ኖርማሊ እዚህ ጋር አካውንት የሚለውን ክሊክ እናድርግ። አካውንት ወይም ጉግል የሚላለ ጉግል የሚለውን መንካት እንችላለን። ስለዚህ እዚህ ውስጥ እንደምትመለከቷቸው ያሉት ቴሌግራም፣ ፎኒክስ አካውንት ምናምን ናቸው። ኖርማሊ አድ አካውንት ነው ማለት ያለብን። እዚህ ጋር አድ አካውንት እንበል። እነኙ ተቀምጠዋል። ቴሌግራም ናቸው ወይስ ጂሜል ነው ይላል። መጀመሪያው ላይ ጂሜል ነው ይላል። ስለዚህ እኛ እንፈልገው ጉግል ስለሆነ ጉግልን ክሊክ እናደርጋለን። ኦኬ ጉግልን ክሊክ እናድርገው። ጉግልን ክሊክ ስናደርገው አሁን ማስገቢያ ፎርም እያዘጋጀልን ነው የሚገኘው። ጉግል ማስገቢያ ፎርም ኢሜይልን ለማስገባት እየጠየቀ ነው። ኦሬዲ እያደረገ ነው ማለት ነው። እስከዛው ድረስ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ጠብቁ። በጣም ቆንጆ የሆኑ ቲዩቶሪያሎች ተዘጋጅተዋል። ሎድ እናደርግላችኋለን። ያን እየኮመኮማችሁ መጠበቅ ብቻ ነው የሚሆነው ማለት ነው። እሺ ኢሜል ማስገቢያ ፎርሙ መጥቷል። ስለዚህ ኖርማል እዚህ ላይ ሰብስክራይብ ቦስት 1345@gmail.com የሚል ኢሜል ከፍቼ ኔክስት ንኩት። ኔክስት የሚለውን ስንነካው ፓስዋርድ እንድናስገባ ይጠይቃል። ፓስዋርድ እንድናስገባ ጠየቀን። ኦኬ ኖርማሊ ፓስዋርድ ጠይቆናል። ፓስዋርድ ያስገብተን ጎ ስንለው እስኪ ምንድነው የሚያመጣው? ጉግል ምን ሊያመጣልን ነው? ጎ ስንለው ይቀጥላለች። እዚህ ጋር የተለያዩ ላይሰንሶች አሉ። እነኛን ሰርቪሶች ፖሊሲዎች አግሪ ታደርጋለህ ነው ያለው። ስለዚህ አግሪ ነው የምናደርገው እኛ ፈልገን ነው ወደ ጉግል እየሄድ ስለምንገኝ አግሪ ማለታችሁን አትዘንጉ። እዚህ ጋር ኦኬ ሎግ እያደረገ ነው። እንግዲህ ስልካችን በዚህ አካውንት ሎጊን እያደረገ ነው የሚገኘው ማለት ነው። መልካም ጉግል ሰርቪስ እንግዲህ ይሄው አምጥቶልናል። ባክአፕ ጉግል ድራይቭ ይላል። ባክአፕ ላድርግልህ ወይ
ዳታ ሊሆን ይችላል። ስልኩን ደግሞ ኤኒታይም ስዊች ዲቫይስ አት ኤኒታይም ይላል። ስልካችሁን በፈለጋችሁ ሰዓት ብሎክ ማድረግ ከፈለጋችሁ ይሄ ሴቲንግ ኦን ይሆን አለ። እውነት ነው ይሁንልኝ። ከዛ በኋላ ደግሞ ኢንክሉዲንግ አፕሊኬሽን ሊሆን ይችላል። አፕሊኬሽን ዳታ፣ ኮል ሂስትሪ። ኖርማሊ ኮል ሂስትሪ እንኳን እንግዲህ ሎድ እንዲሆን ነው እዚህ አካውንት ላይ ኮል ሂስትሪ እንኳን ሎድ ይደረጋል። በጣም በሚገርም ሁኔታ ነው የኛው ፊቸር። ስለዚህ አክሰፕት ታደርጉታላችሁ። አክሰፕት እንበለው። አክሰፕት እንበል። ኦኬ አክሰፕት ስንለው አካውንቱን ኦልሬዲ ጨርሰው ሎግ አድርጓል ማለት ነው። ሎግ አድርጎልናል። መልካም። ስለዚህ አሁን ይሄን አካውንት ሎክ ካረገ በኋላ ምንድነው የሚቀጥለው ስቴፕ ምንድነው የሚሆነው? ወደ ኮምፒውተራችን እንሄዳለን። ኮምፒውተራችን ላይ እንሄድና ጉግል ክሮም ሊሆን ይችላል፣ ኦፔራም ሊሆን ይችላል። ኖርማሊ ያላችሁ ብራውዘር ክፈቱና እኔ ጋር ጉግል ክሮም ነው ያለው። ጉግል ክሮምን ከፍታለሁኝ። ኦኬ ምን ብለን ሰርች እናደርጋለን? ጉግል ዳሽቦርድ ብላችሁ ሰርች አድርጉ። ሰርች ባር ላይ ጉግል ዳሽቦርድ መጀመሪያው ይመጣል። ይሄው ኖርማል አምጥቷል። ስለዚህ እስካሁን ሳይን ኢን ስላላረጉኝ እዚህ ጋር ሳይን ኢን እንዳደርግ ጠየቀኝ። ጉግል ዳሽቦርድ ሰርቪሶችን ለማግኘት ጠየቀ ማለት ነው። ጠይቃል። ስለዚህ የቅድሙን ነው። አሁን እዚህ ጋር በጣም ቢኬርፉል ሁላችሁም በጣም መጠንቀቅ አለባችሁ። እዚህ ጋር ቅድም ያስገባሁት አለ ስልኩ ላይ። ቆይ ላሳያችሁ። እስኪ ጉግል ብለን ስንነካው ይሄው ሰብስክራይብ ፖስት 1345@gmail.com ነው። ኮምፒውተሩም ላይ ሰብስክራይብ ፖስት 1345@gmail.com የሚለውን ነው የምናስገባው። እነኚህም በጣም ቢኬርፉል መጠንቀቅ አለባችሁ። ይህንን ከተሳሳታችሁ ስልካችሁን አክሰስ ማድረግ አትችሉም። ስለዚህ ቢኬርፉል ለማለት ያክል ነው። እዚህ ጋር ፓስዋርድ እናስገባ። ሰብስክራይብ ፖስት የሱን ፓስዋርድ ያስገብተን ኔክስት ስንለው አሁን ቀጥታ ወደ ጉግል ዳሽቦርድ ነው የሚወስደን። ይሄው ጉግል ዳሽቦርድ ወስዶናል። በጣም በሚገርም ሁኔታ ነው የወሰደን ማለት ነው። ጉግል ዳሽቦርድ ላይ ወስዶናል። ኦኬ የተከበራችሁ የቦስት ዩቲዩብ ቻናል ተከታታዮች ቀጥሏል። ስለዚህ አሁን ቀጥታ ወደ ጉግል ዳሽቦርድ ወስዶናል። አሁን ጉግል ዳሽቦርድ ላይ ወስዶናል ማለት ነው። ሎጊን ስናደርግ በተመሳሳይ ኢሜል አድርገን ሎግ አድርገን ወደ እዚህኛው ፔጅ ላይ ወስዶናል። ስለዚህ ቁልቁል አንሸራቱት። ስናንሸራትተው ምን ይላል? አንድሮይድ ባክአፕ የሚል አለ። አንድሮይድ ባክአፕን የሚለውን ክሊክ አድርጉት። ኖርማሊ አንድሮይድ ባክአፕን ክሊክ ስታደርጉት ይሄ መጣ። እንግዲህ ይሄው ቴክኖ ስፓርክ አለ፣ ጋላክሲ S20 አለ፣ እንደዚሁም ቴክኖ F1 የሚባሉ 3 ዲቫይሶች ይህንን ኢሜል አክሰስ እያደረጉት ነው። ስለዚህ አሁን እንዴት አድርገን ሰርች እናድርግ ካላችሁኝ፣ እንዴት አድርገን ሰርች እናድርገው? ኖርማሊ ይሄው ቴክኖ ስፓርክ በዚሁ አጋጣሚ በጣም ማግኘት የምትችሉትና ከቴሌ ጋር ራሱ ኮንታክት አድርጋችሁ ለማወቅ ከፈለጋችሁ የዚህን አይሚ አድሬስ ይነግራል። ይኸውና እዚህ ጋር አይሚ አድሬሳችን እዚህ ጋር ይቀመጣል። ስለዚህ ይሄን ራሱ አይሚ ባትይዙ ራሱ በዚህ አማካኝነት አክሰስ ማድረግ ትችላላችሁ ማለት ነው። ስለዚህ ቴክኖ ስፓርክ አሁን ከ50 በፊት አክቲቭ ነበረ፣ አሁን ኦልሞስት 12% አለው። ዋይፋይ እዚህ ጋር ኮኔክት አድርጓል ይላል። ስለዚህ አሁን ምን እናድርግ ነው? አሁን እኛ ምን እናድርግ? ይሄንን ከዚህ ውስጥ ማፑን ተመልከቱት። ማፑን ስትመለከቱት የሆነ የስልክ አቅጣጫ ምልክት የሚመስል አለ እዚህ ውስጥ በአረንጓዴ ከለር ሆኖ የሚመስል ነገር አለው ማለት ነው። ያን ክሊክ ስናደርገው ቀጥታ ወደ ማፕ ይወስደንና
ወደ ማፕ ይወስደናል። ወደ ማፕ ይወስዳል። ስለዚህ ይሄው ምን ላይ እንደሚገኝ እዚህ ጋር እንግዲህ አስቀምጦልናል። በእኛ ሎንጊቲዩድ እና ላቲቲዩድ አማካኝነት ስልኩ የት እንዳለ አክሰስ ማድረግ የምንችልበትን ሜካኒዝም አስቀምጦልናል ማለት ነው። አስቀምጦልናል። እዚህ ጋር መመልከት ትችላላችሁ። የተቀመጠበት በ9 ዲግሪ በ40 ምናምን እንደዚህ እንግዲህ የሚፈጀው ታይም ምናምን ሁሉ ተቀምጧል። ኖርዝ ነው ኢስት ነው የሚለውን ሁሉንም ቁጭ አድርጎልናል ማለት ነው። እዚህ ጋር ጉግል በጣም በሚገርም ሁኔታ አስቀምጦልናል። እዚህ ላይ እንግዲህ ይሄንን ማክሲማይዝ እያደረጋችሁ መመልከት ትችላላችሁ። ስልኩ የት እንዳለ እናንተ ከተቀመጣችሁበት ወዴት እንዳለ ይኸውና እዚህ ላይ ነው ያለው እያለ ነው እንግዲህ በጣም በሚገርም ሁኔታ ነው እያሳየኝ የሚገኘው። ደብረ ብርሃን አካባቢ ነው ይሄ ስልክ ያለው ነው ያለው እንግዲህ። ስለዚህ እዚህ ጋር ስትደርሱ እናንተ ካላችሁበት ኦልሞስት አውቶማቲካሊ መሄድ ይችላል ማለት ነው። ስለዚህ በዚህ አይነት ወይ ማስቀመጥ ትችላላችሁ። ይሄው በጣም በሚገርም ሁኔታ ነው ሰርች ያደረገው። እንግዲህ ስታደርጉት ይሄዳል ማለት ነው። ከዚህ በመቀጠል ስልኩን ማስጮህ ትችላላችሁ። ስልኩ እንዲጮህ ማድረግ ትችላላችሁ። ፕላይ ሳውንድ ትሉትና ፕላይ ሳውንድ በሉትና ከዚህ በኋላ እስኪ ስልኩ ጋር እንሂድ። ሳይለንት ለማድረግ ስዊች ስለዚህ ስቶፕ እንበለውና እንመለስ። እኛ በዚህ አይነት መልኩ ኦልሞስት ማስጮህ ትችላላችሁ ማለት ነው። ስልኩ እንዲጮህ ማድረግ ይቻላል። እዚህ ጋር ማድረግ ይቻላል። ሴኩር ማድረግ ደግሞ ከፈለጋችሁ ዲቫይሱን you can also display a message or phone number on the lock screen. You can still locate the device after it is locked ይላል። ሎክድ ከሆነ በኋላ ራሱ ኖርማሊ ሎክድ ከሆነ በኋላ ራሱ የተለያዩ ሜሴጆችን በመስጠት ዲቫይሱ የት እንዳለ ማወቅ ትችላላችሁ ነው የሚለው። ስለዚህ እዚህ ጋር ኢሜል ጠይቆናል። ኢሜል ጠይቋል። ፓስወርድ ጠይቋል። ስለዚህ ይሄን ፓስወርድ ታስገቡትላታላችሁ ማለት ነው። አስገቡለት። ስታስገቡለት ይሄውና ፓስወርድ ፍጠር ከዛ በኋላ ኮንፊርም አድርግ ይላል። በዚህ መሰረት ስልኩ ይቆለፋል ማለት ነው። ማንም ሰው ይሄንን ዲቫይስ መጠቀም እንዳይችል ማድረግ እንችላለን ማለት ነው። ሴኩር ዲቫይስ ነው። ኢሬዝ ማድረግ ከፈለጋችሁ ኢሬዝ delete all content from the device once the device has been erased you can't locate it ነው የሚለው። ይሄን ኢሬዝ ካላችሁት ኖርማሊ ኢሜሉ ከዛኛው ስልክ ላይ ስለሚወጣ ዲቫይሱ ሎኬት መሆን አይችልም እያለ ነው። ዲቫይሱ ሎኬት መሆን አይችልም ብሏል። ስለዚህ በዚህ አማካኝነት አክሰስ ማድረግ ትችላላችሁ። በጣም ብዙ ጥቅም እንዳገኛችሁበት ተስፋ አደርጋለሁኝ። ኖርማሊ በጣም ብዙ ነገሮችን እንዳገኛችሁ ተስፋ አደርጋለሁ። እዚህ ጋር አይሚ በጣም ማግኘት እንደሚቻል ይኸው እዚህ ጋር አያችሁት አይደለ? አይሚ ይሄኛው ምናልባት በዚህኛው አማራጭ ካልቻላችሁ ኖርማሊ አሁን ፎርማት ቢያደርጉት ስልኩን አንድ ይዛችሁ መሄድ ያለባችሁ ነገር እዚህ ጋር በሆነ አጋጣሚ ስልኩ ፎርማት ቢሆን በሆነ አጋጣሚ ኖርማሊ ስልኩን ፎርማት ካደረጉት ማግኘት አትችሉም ኢሜሉ ስለሚወጣ። በዚህ ግን ምን አገኛችሁ? አይኤምኢን አገኛችሁ። ይሄው አይኤምኢ ነምበሩን ስላገኛችሁት ይሄችኛዋን ነክታችሁ አይኤምኢ ነምበር ስላገኛችሁ ከቴሌ ጋር ኮንታክት በማድረግ ማግኘት ትችላላችሁ ማለት ነው። ስለዚህ በጣም ብዙ ነገሮች አግኝታችኋል ብዬ ተስፋ አደርጋለሁኝ። ሌላውና ወሳኙ ነገር እዚህ ላይ ያው የጉግል በጣም ጠቃሚ ፓርቱ ሌላው ምንድነው ካላችሁኝ ስልክ ቁጥራችሁ ራሱ በጣም በሚገርም ሁኔታ
እዚህ ጋር ይቀመጣል። ይኸውላችሁ ኮንታክትስ ብሎ እየጠፋ ስልካችሁ ራሱ ሲጠፋ ኮንታክቱ እንዳይጠፋ እዚህ ጋር መያዝ ትችላላችሁ። አሁን እንግዲህ ስለዚህ በጣም ብዙ አድቫንቴጅ አለው ማለት ነው። የኢሜይላችሁ በጣም ብዙ አድቫንቴጅ አለው። ስልካችሁ ማግኘት ትችላላችሁ። በዚህ ኢሜይል የምትጠቀማቸው ነገሮች ኖርማሊ ኦንላይን ያሉ ነገሮችን በሙሉ አክሰስ ማድረግ ትችላላችሁ። 275 ኮንታክት አለ እዚህ ኢሜይል ላይ። ስለዚህ በዚህ አማካኝነት ኮንታክቱን ኢምፖርት አሁን ክሊክ ብታደርጉት ኖርማል ወደ ኮንታክት ፔጅ ነው የሚወስዳችሁ። ወደ ኮንታክት ፔጅ ይወስዳችኋል። ይሄው እንግዲህ ተመልከቱት። በጣም ይደንቃል። በጣም ነው የሚደንቀው። ስለዚህ ይሄን ማድረግ ትችላላችሁ። አሁን ኢምፖርት ኖርማል ኤክስፖርት ማድረግ ትችላላችሁ። ኤክስፖርት አድርጋችሁ ወይንም ፕሪንት አድርጋችሁ መያዝ ትችላላችሁ ማለት ነው። በጣም የምትፈልጓቸውን መረጃዎች ከዚህ ላይ መያዝ ትችላላችሁ ማለት ነው። የጉግል ዳሽቦርድ ጥቅሞች እንግዲህ ከብዛት በትንሹ ይህን ይመስላል ማለት ነው። የተከበራችሁ የቦስት ዩቲዩብ ቻናል ተከታታዮች እስከ መጨረሻው ድረስ ስለተከታተላችሁን ከልብ አመሰግናለሁ። በሌላ ቱቶሪያል እስከምንገናኝ ድረስ ባይ ባይ። መልካም ቆይታ።